አለይኩም ወራህመቱላሂ ወበረካቱሁ ሰላም ጤና ይስጥልኝ ውድ የተከበራችሁ የረሻድ ዩቲዩብ ቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት ቸርነት በእናንተ ላይ ይሁን ያልኩ እንደተለመደው አንድ ፕሮግራም ነው ያለው ማለት ነው ያው ረሱላ እንደተመለከታችሁት ዩቲዩብ ላይ ቪዲዮ ለመልቀቅ የምትፈልጉ ሰዎች ካላችሁ ደግሞ ዩቲዩብ ላይ ቪዲዮ ስንለቅ በምን ብንለቅስ አሪፍ ነው የሚለውን እጠቁማችኋለሁ ማለት ነው ዛሬ አሁን ለምሳሌ ዩቲዩብ እዚህ ጋር እንደምትመለከቱት ዩቲዩብ አፕሊኬሽን አለ ከጥቂት ጊዜ በፊት ምንም አይነት ህግ የሚባል ነገር ወይ ደግሞ ቪዲዮ አፕሎድ ታደርጉ ምንም አይነት የሚጠይቀን ነገር ስለሌለ በዩቲዩብ አፕሊኬሽን ነበር ምን ለቀው ማለት ነው ቪዲዮ ማለት ነው ስለዚህ ስንለቅ ምንም አይነት ችግር ስለሌለ አፕሎድ አድርገን ፐብሊሽ አድርገን በቃ መውጣት ነው አሁን ግን የመጡ ህጎች ስላሉ እነዛ ህጎች ምንድናቸው የሚሉትን ስቴፕ ባይ ስቴፕ ምን ይሆናል ቪዲዮ ስንለቅ በምን ብንለቅ ነው አሪፍ ነው የሚለውን በዚሁ ተቆማችኋለሁ ማለት ነው እና እስከመጨረሻው ለመከታተል ሞክሩ አሁን ለምሳሌ ላሳያችሁ ክሮም አፕሊኬሽን አለ ወይ ደግሞ ሶፍትዌር ማለት ነው በዚህ አብዛኞቻችሁ በዚህ የምትለቁት ኖራላችሁ በተለይ በአሁን ሰዓት ደግሞ መልቀቅም ያለባችሁ በክሮም ወይ ደግሞ በብራውዘሮች ነው ምክንያቱም የሚሰጣችሁ ስቴፕ ስላለ ያን ስቴፕ ማለፍ ከፈለጋችሁ በዩቲዩብ አፕሊኬሽን ስለማይቻል በክሮም ላይ ነው ያን ማለፍ የምንችለው ማለት ነው ኮምፒውተር ላይ ለምትጠቀሙ ሰዎች አፕሎድ ታደርጉ በጣም ቀላል ነው ያን ስቴፕ ሁለቴ አንዴ ክሊክ ብላችሁ ማለፍ ነው ግን በስልክ ላይ ደግሞ ትንሽ ደቂቃዎች ሊፈጅ ይችላልና እስከመጨረሻው ለመከታተል ሞክሩኝ እና ለምሳሌ ላሳያችሁ ዩቲዩብ ላይ እንገባለን ዩቲዩብ ላይ ከገባን በኋላ በቀላሉ እዚህ ጋር ፕላስ ምልክቷን እናካለን በፊት እዚህ ጋር ነበር አሁን ግን እዚህ ጋር አፕዴት ከሆነ በኋላ ከስር በኩል የፕላስ ምልክቷን መንካት ምንችለው ማለት ነው እሱን እናካለን ፕላስ ምልክቱን ከነካነ በኋላ እዚህ ጋር አፕሎድ ቪዲዮ የሚለውን አንዴ እናካለን ልክ እሱን ከነካን በኋላ ከስልካችን ላይ ካሉት ቪዲዮዎች አንዱን እንመርጣለን አሁን ለምሳሌ ይሄን ነካ እሱን እናካለን ቪዲዮን ላቆመው እሺ ቪዲዮን አቆምኩት ቪዲዮን ያው እዚህ ጋር ደቂቃው ምናምን ያሳያችኋል ቪዲዮ ይሄ ነው ኔክስት እንላለን እሺ ወደዚህ ስቴፕ ከመጣች በኋላ እዚህ ጋር ታይትል የሚል አለ ዲስክሪፕሽን የሚል አለ ፐብሊሽ የሚል አለ እዚህ ጋር ደግሞ ለልጆች ተስማሚ ነው አይደለም የሚለው አለ እዚህ ጋር ሎኬሽን አለ እዚህ ጋር ማለት ነው እዚህ ጋር ደግሞ ፕሌሊስት አለ እነዚህ ነገሮች ካስተካከላችሁ በኋላ አፕሎድ ወደ ማድረግ እንሄዳለን ማለት ነው እሺ ታይትል ላይ እናስገባ ወይ ደግሞ የቪዲዮን ርዕስ ማለት ነው እናስገባ ታይትሉን አስገባውኝ እንዲሁም ደግሞ ሃሽታግን በመጠቀም የቻናሉን ማስገባታችሁ እንዳትረሱ ምክንያቱም በጣም ጥቅም ስላለው ማለት ነው ልክ እንደዚህ ያስተካክላችሁ ከጻፋችሁ በኋላ ወደ ዲስክሪፕሽን ማስገባት እንሄዳለን ዲስክሪፕሽን ላይ የምትፈልጉትን ነገር ትጽፋላችሁ ሊንክ ታስቀምጣላችሁ ማንኛውም ነገር እሺ ወደ ላይ እንመለስ እዚህ ጋር ቪዲዮውን አፕሎድ አድርጎ ሲጨርስ ቀጥታ ፐብሊሽ ላይ ወይ ደግሞ እይታ ላይ እንዲሆን ነው ወይስ ደግሞ ፕራይቬት ላይ እንዲሆን ነው የሚለውን ትመርጣላችሁ እዚህ ጋር ማለት ነው እሺ ፐብሊሽ የሚል አለ ፕራይቬት ላይ አደረኩት እኔ ፕራይቬት ላይ ወደ ላይ እንመለስ እሺ እዚህ ጋር የምትለቁት ቪዲዮ ለልጆች የልጆች ነው ወይስ አይደለም እሺ ወደ ላይ እንመለስ ሎኬሽን እንዘለዋለሁ ፕሌሊስት እናካለን ፕሌሊስት ላይ ጠቅታ አደርጋላችሁ ደን ትላላችሁ አለቀ ጨረሳችሁ ማለት ነው ከዛ አፕሎድ የሚለውን እናካለን ማለት ነው እሺ ሲ ቪዲዮ የሚል አለ እሱን አንዴ ተነካላችሁ ካልሆነ ደግሞ እዚህ ጋር ላይብረሪ የሚለውን አንዴ እናካለን ላይብረሪ የሚለውን አንዴ ከነካን በኋላ እዚህ ጋር ዩር ቪዲዮ የሚል አለ እሱን አንዴ እናካለን ያው እዚህ ጋር ተመለከቱት አፕሎድ እያደረገው ነው ያለው ቪዲዮ ማለት ነው ካልሆነ ብላክ ኖቲፊኬሽናችን ወርታች ሸርተት እናደርግና ያው እዚህ ጋር አፕሎድ እያደረገው ነው ቪዲዮ ማለት ነው እዚህ ጋር መመልከት እንችላለን ማለት ነው አሁን ባሳያችሁ መንገድ በዩቲዩብ ላይ ቪዲዮ እንለቃለን ማለት ነው የለቀቀነው ቪዲዮ መደለት ከፈለግን እዚህ ላይ ያው እዚህ ጋር እንነካለን የስንላለን አለቀ አቋርጥ ነው ማለት ነው ሳባርገን እንለቀዋለን ያው ቪዲዮውን ካንሰል አለው ማለት ነው ደለት ነው ማለት ነው እሺ እንወጣለን እሺ በውስጥ እንወጣለን ቀጣዩ ደግሞ ክሮም ላይ እንግባ በክሮም አፕሊኬሽን እንግባ ይሄኛው ማለት ነው ክሮም ላይ እንገባለን ክሮም ላይ ከገባን በኋላ እዚህ ጋር ሰርች ማድረጊያ ነው እንነካለን በቀላሉ studio.youtube.com ብለን ሰርች እናደርጋለን ስክሪን ላይ ምጽፍላችሁ ለእናንተ ማለት ነው www.youtube.com ብለን ሰርች ማድረግ እንችላለን ማለት እሱ ላይ ከሄድን ግን ትንሽ ስቴፕ ረዘም ሊል ስለሚችል በቀላሉ እዚህ ጋር studio.youtube.com ብለን እንጽፋለን ሰርች እናደርጋለን እሺ ወደዚህ ስቴፕ ከደረሳችሁ በኋላ እዚህ ጋር ጌት ዘ አፕ የሚለውን ስትነኩት ወደ ፕሌይ ስቶር ያስገባችኋል ፕሌይ ስቶር ላይ ካስገባችሁ በኋላ ይሄን የምትመለከቱትን አፕሊኬሽን ወይ ደግሞ ዩቲዩብ ስቱዲዮ የሚለውን አፕሊኬሽን ለማውረድ ወይ ደግሞ ወደ አፕሊኬሽኑ የሚያስገባችሁ ነው ማለት ነው ስለዚህ ልክ እንደዚህ ከመጣላችሁ በኋላ እዚህ ጋር 3 ነጥብ ምልክት አለ እሱን ተነካላችሁ ወርታችሁ ወረድ ትላላችሁ ከዛ እዚህ ጋር ዲስክቶፕ ሳይት የሚል አለ እሱን ታበራላችሁ ማለት ነው እሱንም ሳታበሩ መግባት ይችላልላችሁ ከስር እዚህ ጋር ኮንቲኒዩ ቱ ስቱዲዮ የሚል አለ እሱን ነክተን ነው ወደ ምንም ዲስክቶፕ ሳይት ሳታደርጉ እንደዚህ ቀጥታ ለመግባት ይጠቅማችኋል ማለት ነው እሺ እዚህ ጋር ኮንቲኒዩ ቱ ስቱዲዮ የሚለውን እናካና ቀጥታ ወደ ዩቲዩብ ስቱዲዮ ወይ ደግሞ ስቱዲዮ ዩቲዩብ መግባት እንችላለን ማለት ነው እሺ ትንሽ እንጠብቋለን እሺ ወደዚህ ስቴፕ ከደረስን በኋላ ልክ እንደዚህ ወደ ፕሮፋይላችሁ ወይ ደግሞ ወደ እናንተ አካውንት ከገባችሁ በኋላ እዚህ ጋር የአፕሎድ ምልክት አለች
የአፕሎድ ምልክት አለች እሷን አንድ እንነካለን እዚህ ጋር እንደምትመለከቱት ስቱዲዮ ዩቲዩብ ላይ ወይ ደግሞ ዩቲዩብ ስቱዲዮ ከገባችሁ በኋላ እዚህ ጋር አፕሎድ ቪዲዮ የምትላለች እሷን አንድ እንነካለን ማለት ነው ዙም አድርጌ ላሳያችሁ እሺ ያው እቺኛው ማለት ነው እሷን አንድ እንነካለን ቪዲዮ ስንለቅ በክሮም ስንለቅ ማለት ነው እና ደግሞ ቪዲዮ እስከመጨረሻው መከታተላችሁ እንዳትረሱ ያው መላችሁ ነገር ስላለኝ ነው እሺ ዙም ጠበብ እናድርገው ልክ አፕሎድ ቪዲዮ የሚለውን ስትነኩት ክሮም ላይ ማለት ነው እንደዚህ ነው ይመጣላችሁ ከዛ እዚህ ጋር ሰሌክት ፋይል የሚል አለ እሱን አንድ እንነካለን እዚህ ጋር በሰማያዊ ያለችው ልክ እንደዚህ ከመጣላችሁ ላይመጣላችሁ ይችላል ከመጣላችሁ እዚህ ጋር ዶክመንትስ የሚለውን እንነካለን እሺ ዶክመንትስ የሚለውን ስትነኩት እዚህ ጋር ኢሜሎች ከድራይቭ ላይ ቪዲዮ ካለ ለማስተላለፍ የሚሆን ነው ስለዚህ ኢሜሎቻችሁ እንዳለ እዚህ ጋር ይቀመጡላችኋል ምን እናደርጋለን ወርታች ወረድ እንላለን ቪዲዮ የሚል አለ ይሄ መንካት እንችላለን ሜሞሪ ከሆነ ወይ ደግሞ እናንተ አፕሎድ የምታደርጉት ቪዲዮ ሜሞሪ ላይ ካለ ሜሞሪ እዚህ ጋር አለ ወይ ደግሞ ኤስዲ ካርድ ማለት ነው ኢንተርናል ስቶሬጅ የሚል አለ ወይ ደግሞ ቀፎ እዚህ ጋር አለ መምረጥ ትችላላችሁ ማለት ነው ካልሆነ ደግሞ እዚህ ጋር ጋለሪ የሚል አለ ወይ ደግሞ ፎቶስ የሚል አለ ከሁለት አንዱ ከተመቻችሁ መፈለግ ትችላላችሁ እኔ ከኢንተርናል ላይ ያለው የኔ ቪዲዮ እሱን አንዴ ነካለው ፎልደሩን ያው ትፈልጋላችሁ እናንተ ማለት ነው እሺ እዚህ ውስጥ ነው ያደረኩት ነካለው አፕሎድ ማድረግ የምትፈልገው ቪዲዮ የትኛው ነው ትፈልጋላችሁ እሺ ይሄኛው እናርግ ያው እንደምትመለከቱት ቪዲዮን አፕሎድ ያደርገው ነው ያለው ቀጥታ ቪዲዮን ወደ አፕሎድ ወደ ማድረጉ ገባ ማለት ነው እዚህ እንደምትመለከቱት አፕሎድ ያደርገው ነው ያለው በቃ አፕሎድ ያደርገው ነው ያለው ማለት ነው እሺ ዙሚን አድርግ ላሳያችሁ ዙሚን ሰፋ እናርግ ወርታች ወረድ እንበል እሺ ወርታች ወረድ ካልን በኋላ እዚህ ጋር እንደምትመለከቱት አፕሎድ ቪዲዮ 15% ያው የሚሄድበትን እዚህ ጋር ያሳየናል ባይዛዌ በዚህ በክሮም ላይ ቪዲዮ አፕሎድ ታደርጉ በጣም ፍጥነት አለው አፕሎድ ታደርጉ በጣም ይፈጥናል ትንሽ ቻርጀር ሊበላባችሁ ይችላል ግን የግድ በዚህ አፕሎድ ብታደርጉ ነው የሚሻለው ባሰበው ምክንያቱም ብዙ አይነት ጥቅሞች አሉት አንደኛ አፕሎድ ታደርጉ ይፈጥናል ሁለተኛ እያንዳንዱን ስቴፖች በቀላሉ እዚህ ጋር መሙላት እንችላለን በቀላሉ ማለት ነው ሌላኛው ደግሞ የሚሰጠን አሁን ቀጣይ እዚህ ጋር ቪዲዮዎችን አፕሎድ አድርገን ስንጨርስ የሚሰጠን ስቴፕ አለ ያን ስቴፕ ሜዝ ከፈለግን በዩቲዩብ አፕሊኬሽን ያን ስቴፕ አናገኝም ስለዚህ በክሮም ላይ ወይ ደግሞ በብራውዘሮች ላይ ያን ስቴፕ የምናገኘው ማለት ነው ስለዚህ በዩቲዩብ አፕሎድ ባደርግ ይሻላል ወይስ በክሮም ላይ ወይ ደግሞ በብራውዘሮች ላይ አፕሎድ ባደርግ ይሻላል የሚለውን በክሮም ወይ ደግሞ በብራውዘሮች ላይ አፕሎድ ብታደርጉ የተሻለ ነው ምክንያቱም ብዙ ነገሮች እዚህ ላይ ስለምታገኙ ማለት ነው እሺ አፕሎድ አድርጎ ከመጨረስ እንጠብቃለን እሺ ፎርሞቹን በዚሁ አንዳንድ ልበላችሁ እስከሚያልቅ ድረስ ማለት ነው አፕሎድ እስከሚያልቅልኝ እሺ ወደ መጀመሪያው እንውጣ እሺ ወደዚህ ጋር እንምጣ ወደ ጎን መጣ እንበል እዚህ ጋር የቪዲዮአችሁ ሊንክ አለ የእናንተ አፕሎድ የምታደርጉት ቪዲዮ ሊንክ አለ አፕሎድ ሆኖ ሲያልቅ ሊንኩን ኮፒ ማድረግ ትችላላችሁ እዚህ ጋር ደግሞ ትክክለኛው የቪዲዮ ታይትል ወይ ደግሞ የፋይሉ ስም አለ MP4 ነው ቼክ ማድረግ እንችላለን ያን በዚሁ ማለት ነው እሺ እዚህ ጋር ታይትል ክሮም ላይ ወይ ደግሞ ብራውዘሮች ላይ ታይትል የምታስገቡት እንደዚህ ነው ማለት ነው ታይትል ወይ ደግሞ የቪዲዮ ርዕስ ነው ማስገባት ከፈለግን እዚህ ጋር ነው የምናስገባው ዲስክሪፕሽን ላይ የምናስገባቸው ሊንኮች የተለያዩ ነገሮችን ማስገባት የምንችለው እዚህ ጋር በመንካት ነው የምናስገባው እሺ ወርታች ወረድ እንበል ወደ ቀጣዩ ስቴፕ እንሂድ ቀጣዩ ስቴፕ ደግሞ ታምብሌል ማስገባት ከፈለግን እዚህ ጋር ነው የምናስገባው ወይ ደግሞ የቪዲዮ የፊት ለፊቱ ፒክቸር ወይ ደግሞ ፎቶ ማለት ነው ታምብሌል ማስገባት ከፈለግን እቺኛውን በመንካት ነው የምናስገባው አፕሎድ ታምብሌል ምን ሆነ አንዴ እንነካለን ያዘጋጃችሁ ታምብሌል ካለ እሱን አንዴ ተነክውና ታምብሌል እናስገባለን ማለት ነው እዚህ ጋር ደግሞ ብራውዘር የሚለውን ነካና ታምብሌል ከውስጥ ከሌላ ሜሞሪም ካለ እንደዚሁም ከተለያዩ ቦታዎች ማስገባት እንችላለን ማለት ነው እሺ ጋለሪ የሚለውን ነንካ እሺ ኤም ፒክቸር እናርግ ያው እናንተ ያዘጋጃችሁት ፕሮፋይል ካለ መርጣችሁ ታስገባላችሁ ማለት ነው ሌላኛው ደግሞ እዚህ ጋር ራሱ የሚያዘጋጀው ታምብሌል አለ ከዛ ውስጥ መምረጥ እንችላለን ማለት ነው ሌላኛው ደግሞ እዚህ ጋር ወርታችሁ ወርድ ስሉ እዚህ ጋር ፕሌሊስት የሚል አለ ወይ ደግሞ ካታጎሪ የእናንተ ቪዲዮ ፕሌሊስት ላይ ማስገባት ከፈለግን ነው ማለት ነው ስለዚህ እዚህ ጋር ሰሌክት የሚለውን ተነኩና ትመርጣላችሁ ማለት ነው ከእናንተ ፕሌሊስት ላይ መርጣችሁ እዚህ ጋር እንደምትመለከቱት መርጣችሁ አንዱን ተነካላችሁ ደን ትላላችሁ ማለት ነው ሌላ ፕሌሊስት ክሬት ማድረግ ወይ ደግሞ መክፈት ከፈለጋችሁ ኒው ፕሌሊስት የሚለውን ነክተን እዚህ ጋር ኒው ፕሌሊስት የሚለውን ነክተን አዲስ ማስገባት እንችላለን ማለት ነው እሺ ወርታችሁ ወረደቱልና ደግሞ የምትለቁት ቪዲዮ ለህፃን ይሆናል አይሆንም የሚለውን እዚህ ጋር ቼክ ታደርጋላችሁ ወይ ደግሞ ለህፃናት ተስማሚ ከሆነ እዚህ ጋር ነው የምትነኩት ለህፃናት የማይመች ቪዲዮ ከሆነ ደግሞ እዚህ ጋር ነው የምትነኩት ማለት ነው እሺ ሌላኛው ደግሞ ወርታችሁ ወረድ እንበል እዚህ ጋር ሾው ሞር የሚለውን ነንካ ሾው ሞር የሚለውን ስትነኩት እንደዚህ ይዘረጋላችኋል ማለት ነው እሺ ወርታችሁ ወረድ እንበል ታግ ማስገባት ከፈለግን እዚህ ጋር ነው የምናስገባው እዚህ ጋር ታግ ማስገባት ከፈለጋችሁ እዚህ ጋር ትነኩትና የምትፈልጉትን የቻናል ስም ትጽፋላችሁ ማለት ነው እሺ ወርታች ወረድ እንበላውንም ወርታች ወረድ እንበል እሺ ወርታች ወረድ እንደዚህ ጋር ላይሰንስ ኤንድ ዲስክሪፕሽን የሚል አለ እሱ ማለት ደግሞ የምትለቁት ቪዲዮ
ክሬቲቭ ኮመን ወይ ደግሞ የነፃ ወይ ደግሞ ማንንም ሰው ወስዶ እንዲለቀው ወይስ የሚለውን እዚህ ጋር በመንካት መሙላት እንችላለን ማለት ነው። እዚህ ጋር ክሬቲቭ ኮመን የሚል አለ እዚህ ላይ ታረጋላችሁ ማለት ነው። ሰው እንዳይወስደው ከፈለጋችሁ እናንተ ቪዲዮ ማለት ነው ደግሞ ሰው ሲወስደው ኮፒራይት እንዴት ከፈለግ ነው። ክሬቲቭ ኮመን ደግሞ የእናንተ ቪዲዮ ማንንም ሰው ወስዶ ጨምሮም ሳይጨምርም እንዲለቀው ነው ማለት ነው። እሺ ሌላኛው ደግሞ እዚህ ጋር ካታጎሪ የሚለው ነው። ካታጎሪ ደግሞ የቪዲዮአችሁ ምድብ ነው። ስለዚህ ከዚህ ውስጥ የምትፈልጉት መምረጥ ትችላላችሁ ነክታችሁ ማለት ነው። ሌላኛው ደግሞ እዚህ ጋር ኮሜንት እንደ ራይቲንግስ የሚለው ነው። እሱ ደግሞ እዚህ ጋር የምትመለከቱት ነው። እናንተ ላይ የሚለቀቀው ኮሜንት ሊንክ ሲለቀቅ እንዳይለቀቅ የተለያዩ ስድቦች ካሉት የተለያዩ ነገሮችን እዚህ ጋር ማድረግ ትችላላችሁ ማለት ነው። ወይ ደግሞ ኮሜንቱን መዝጋትም እንችላለን በዚህ በኩል ማለት ነው። እሺ አል ኮሜንትስ የሚለውን አንዴ እናከዋለን። ልክ ከዚህ ውስጥ ኮሜንቱን መዝጋት ከፈለግን እዚህ ዲሴብል ኮሜንት የሚለውን እናካለን ማለት ነው። ሁሉንም ኮሜንት እንዲቀበል ቪዲዮ ከተፈለገ እዚህ ጋር ነው የምናደርገው ማለት ነው። እሱን አንዴ እናካለን ማለት ነው። እዚህ ጋር በመጨረሻ የምናገኘው ደግሞ ላይኩ እንዲታይ እንዳይታይ ከፈለግን ነው። ላይኩ የቪዲዮ ላይክ እንዲታይ እንዳይታይ ማድረግ ከፈለግን ይሄኛውን እናበራለን እናጠፋለን ማለት ነው። አሁን በርቶ ነው ያለው። ስለዚህ እንዳይታይ ከፈለግን እናጠፋለን። ላይኩ እና ዲስላይኩ እንዲታይ ከፈለግን እናበራለን ማለት ነው። እሺ ሌላኛው ደግሞ እዚህ ጋር ወር ላይ ወጣ እንበል። እሺ ወር ላይ ወጣ ስንል እዚህ ጋር ይሄኛውን እናበራለን። ይሄን መርጠናል ቅድም። ይሄኛውን ደግሞ እንንካና ሳላሳያችሁ ወርታች ወረድ ስላልኩኝ እዚህ ጋር ደግሞ ላሳያችሁ። እዚህም ጋር እዚህ ላይ ታረጋላችሁ። ቪዲዮ ለህፃን የማይመች ከሆነ እዚህ ጋር ነው የምናደርገው። የሚመች ከሆነ እዚህ ጋርና እዚህ ጋር እንመርጣለን ማለት ነው። ስለዚህ ብዙ ብያቸዋለሁ ከዚህ በፊት እና እሺ ዙሚን ጠብ እናድርገው። ቪዲዮን አፕሎድ አድርጎ ጨርሶልኛል። ኔክስት የሚለው በርቷል። ኔክስት የሚለው ከበራ ቪዲዮ 100% አፕሎድ ይሆናል ማለት ነው። እሱን ቼክ ማድረግ ከፈለግን ያው እዚህ ጋር 100% አፕሎድ ይሆናል እያለኝ ነው። ልክ እሱን ከጨርስን በኋላ ኔክስት እንላለን ማለት ነው። እሺ ወደ ቀጣዩ ስቴፕ ደግሞ ስንሄድ ቀጣይ ላይ የምናገኘው ሞኔታይዜሽን የሆነ ቻናል ከሆነ ቻናላችሁ ማስታወቂያ ማስገባት ላይ ነው ማለት ነው። ሞኔታይዜሽን ሴሌክት የሚላለ ዙሚን አርጌ ላሳያችሁ። ሾርት ሂሳብ እናርገው። ሁለተኛ ላይ የምናገኘው ደግሞ እዚህ ጋር ሞኔታይዜሽን ነው። እሱንም እሺን በመንካት ማስታወቂያ እናበራለን። እንከፍተዋለን፣ እናበራዋለን፣ ኦንላይን እናደርጋለን። እዚህ ጋር እናካለን፣ ደን ምለን እናካለን። እሺ ማስታወቂያ አበራን ማለት ነው። ማስታወቂያው ከ5 ደቂቃ በታች ነው ሲጀመር። ከ8 ደቂቃ በታች ከሆነ እነዚህ ነገሮች እንዳለ ይበራሉ። እዚህ ጋር እናካና ማስታወቂያ እንጨምራለን ማለት ነው። ከ8 ደቂቃ በታች ስለሆነ ማስታወቂያው እዚህ ጋር እነዚህ እናበራለን። ሲጀመር አውቶማቲክ ያበራል፣ ግን ዝግ ከሆኑ ታበራላችሁ ማለት ነው። ከዛ ኔክስት እንዳለው ወታች ወረደን እንልማለን። ኔክስት የሚለውን እናካለን። እሺ ዙሚን ጠብ እናድርገው። አሁንም እነዚህን ስቴፕ እያንዳንዱን ቼክ ማድረግ ትችላላችሁ ማለት ነው። ግን ያው ትንሽ ለመጥቀስ ያክል አፕሎድ የምታደርጉት ቪዲዮ ስለ ወሲባዊ ነክ ነው ወይስ አሽሻ የሆነ በቃ የሆነ መጠጥ ቤት ምናምን የተለያዩ ነገሮች ስሜትን የሚገፋፋ ህፃናትን የሚጎዳ የተለያዩ ነገሮች ያሉበት ነገር ነው። ከዛ ውስጥ ያለበት ከሆነ ከዚህ ውስጥ የእናንተ ቪዲዮ የሚወክል ነውን ትመርጡና አንድ ተነካላችሁ ማለት ነው። እነሱም እዚህ ጋር ተዘርዝረው ነው ያሉት ማለት ነው። ስለዚህ የተሰሩ ቪዲዮዎች አሉ፣ እነዛን ቪዲዮዎች ማመልከት ትችላላችሁ ማለት ነው። ግን እኔ የምለቀው ቪዲዮ ስለ አፕሊኬሽን ስለሆነ የማንንም ስሜት ምንም የሚጎዳ ስላልሆነ እዚህ ጋር ከስር በኩል እቺን አበራለሁ ማለት ነው። እሺ ዙም እናደርግ ላሳያችሁ። ወደ ታች ሳብ እናደርጋለን፣ ወደ ጎን እንመጣለን። ወደ ጎን እዚህ ጋር እንደምትመለከቱት እቺኛውን እናበራለን ማለት ነው። ምክንያቱም እኔ የምለቀው ቪዲዮ ማንንም የሚጎዳ ስላልሆነ ማለት ነው። ግን የሚጎዳ ደግሞ ከሆነ እነሱ ቪዲዮን ስለሚገመግሙት ካገኙበት ይቀጣቸዋል ማለት ነው። ስለዚህ ከምትቀጡ ይሄን ነገር የእናንተን የሚወክለውን ህግ መርጣችሁ ተነኩና ቀጣዩ ስቴፕ ትሄዳላችሁ ማለት ነው። እሺ ወደ ቀጣዩ ደግሞ ስንሄድ ዙም ኢን ላድርግ ላሳያችሁ። እዚህ ጋር ሰማያዊ ምልክት ይታያችኋል። የቅድሙ ካበራችሁ በኋላ እዚህ ጋር ሰሚት ሬሽን የሚል አለ። እሱን አንዴ ተነካላችሁ ማለት ነው። እሱን ተነኩትና ቪዲዮ ይገመገምላችኋል ማለት ነው ኦንላይን። ስለዚህ እሱን አንዴ ተነካለን። ዙም ኢን ጠብ እናደርገዋለን። ከዛ ቼክ ያደርጋል ማለት ነው። ይሄ ደግሞ የሚጠቅማችሁ ቪዲዮ ላይ ያለ ሰውን የሚጎዳ ወይ ደግሞ ስሜትን የሚያነሳሳ እንደዚሁም አደንዛዥ እጾች የተለያዩ ነገሮች ህጉ ማይፈቅድ ነገሮች ካሉ እነሱን ለመገምገም ይጠቅማችኋል ማለት ነው። ልክ እሱን ስቴፕ ከጨርሳችሁ በኋላ ኔክስት የሚለውን እናካለን ማለት ነው። ኔክስት የሚለውን ስንነካ ወዴት ይወስደናል? ወደ ቪዲዮ ኤሌመንትስ ላይ ይወስደናል ማለት ነው። ኔክስት የሚለውን ስትነኩት እሱ ምንድነው ያው እዚህ ጋር እንደምትመለከቱት አድ ሰብታይትል የሚል አለ፣ አድ ኢንድ ስክሪን የሚል አለ፣ አድ ካርድ የሚል አለ። መጀመሪያ ላይ ያው ሰብታይትል ለማስገባት ነው። እናንተ የተለቀቀው ቪዲዮ ላይ ሰብታይትል ለመጻፍ ወይ ደግሞ የምትናገሩትን ቋንቋ የተለያዩ ቋንቋዎች ለመጻፍ የሚጠቅማችሁ ነው። ሁለተኛው ደግሞ ኢንድ ስክሪን ለማስገባት ነው። ሶስተኛው ደግሞ ካርድ ለማስገባት ነው ማለት ነው። ያው ማስገባት ፈልጉ እዚህ ጋር አዳድ የሚል አለ፣ ያን በመንካት ነው የምታስገቡት ማለት ነው። እሺ ኔክስት እንበል። ወደ ቀጣዩ ደግሞ ቼክ ማድረጊያው ነው። እዚህ ጋር እንደምትመለከቱት ራይት አድርጎልኛል። ማለትም ራይት ካረጋላችሁ የለቀቃችሁት ቪዲዮ ምንም አይነት ቅጣት የለውም ማለት ነው። ከኮፒራይትም ከየትኛውም ቅጣት ነፃ ነው ማለት ነው። እዚህ ጋር ቼክ የሚለው ላይ ነው ይሄን የሚያሳያችሁ። ቼክስ የሚለው ላይ ስትደርሱ ነው። እዚህ ጋር ዙም አድርጌ ላሳያችሁ። ይኸው እዚህ ጋር ቼክስ የሚለው ላይ ስትደርሱ
እዚህ ጋር ከፊት ለፊቱ ብራይት ያሳያችኋል ማለት ነው። እሺ ወደ ጎን ደግሞ እንደዚህ በታመጡና በምን ቅጣት የመጣባችሁ ከሆነ በምን ቅጣት መጣብኝ ወይስ ከቅጣቱ ነፃ ያንኩት በምን ነው የሚሉን ቼክ ታደርጋላችሁ ማለት ነው። እሺ እነዚህ ነገሮች ቼክ አድርጋችሁ ከጨርሳችሁ በኋላ ኔክስት እንላለን ነው። ኔክስት ስንል ደግሞ መጨረሻ ላይ ነው ወይ ደግሞ ቪዚቢሊቲ የሚለው ላይ ተደርሳላችሁ ማለት ነው። ይሄ ማለት መጨረሻው ስቴፕ ነው። ቪዲዮን ፕራይቬት ፐብሊሽ እንዲሁም ደግሞ አንሊስትድ ላይ ወይ ደግሞ ሜምበርሺፕ እንዲሁም ደግሞ ሌሎች ላይ ድራፍት ላይ እንዲሁም ደግሞ ፕራይመሪ ላይ የምታረጉበት ቦታ ነው መጨረሻው ክፍል ነው ማለት ነው ይሄኛው። እሺ ዙም አድርጌ ላሳያችሁ። እዚህ ጋር ፕራይቬት የሚለው ላይ ካረግነው ፕራይቬት ማንም ሰው ቪዲዮን አያውም ማለት ነው። እዚህ ጋር ደግሞ አንሊስትድ ላይ የሚለው ላይ ካረግነው ደግሞ ከሊንኩን ሼር በማድረግ ሰው ለሰው ያ ሰው እንዲያየው ማድረግ ትችላላችሁ ማለት ነው። ቪዲዮ መልቀቅ ካልፈለግን ፕራይቬት ነው የምናደርገው። ቀጥታ መልቀቅ ከፈለግን እዚህ ጋር ፐብሊሽ ላይ ነው የምናደርገው ማለት ነው። ቪዲዮን ለቀ ነው አሁን ለምሳሌ ፐብሊሽ ላይ አርገነው እንዲሁም ደግሞ እንደ ላይቭ እንዲጫወት ከፈለግን ምንድነው የምናደርገው? ፐብሊሽ ምን እንመርጣለን። ከነካም በኋላ እዚህ ጋር ሲታስ ኢንስታንት ፕሪሚየር የሚል አለ እሱን ነው የምናብራው ማለት ነው። ምክንያቱም ቪዲዮውን አፕሎድ አድርገነው እንደ ላይቭ እንዲጫወት ከፈለግን ማለት ነው። ይሄን ለጠይቃችሁ ልጆች በዚሁም ማስተካከል ትችላላችሁ ማለት ነው። ይሄን ታበራላችሁ ከዛ ቪዲዮውን መልቀቅ ነው። ከዛ ይጫወታል ማለት ነው። እንደ ላይቭ ሆኖ ይጫወትላችኋል ማለት ነው። እሺ ዙም ጠብ እናድርገው። ልክ እነዚህ ነገሮች አስተካክላችሁ ከጨርሳችሁ በኋላ እዚህ ከታች በኩል ሴፍ የሚል አለ። ሴፍ ሚሊዮን አንዴ ተነካላችሁ ማለት ነው። እዚህ ጋር ደግሞ ለማሳየት ያክል ከታች በኩል እንደምትመለከቱት እዚህ ጋር ቼክ አድርጎ ጨርሷል። ቼክ ኮምፕሊት ኖ አክሰስ ፋውንድ ይላል ወይ ደግሞ ምንም አይነት ችግር አልተገኘበትም ነው የሚለው። ስለዚህ ቼክ አድርጎ ጨርሷል። ልክ ይሄ ነገር ከመጣላችሁ በኋላ ወደ ቀጣዩ ስቴፕ ትሄዳላችሁ ማለት ጓደኞቼ። እሺ ይሄን ከጨርሳችሁ በኋላ ሴፍ ሚሊዮን ተነካላችሁ ማለት ነው። ሴፍ ስታረጉ ፐብሊሽ አድርጋችሁ ሴፍ ካረጋችሁ ቀጥታ ወደ እይታ ነው የሚሄደው። ፕራይቬት ላይ አድርጋችሁ ሴፍ ካረጋችሁ ደግሞ እንዲሁም በውስጥ መስመር ይቀመጥላችኋል ማለት ነው። እና አሁን ጨርሰናል ማለት ነው። እሺ በማሉ እንውጣ። በማሉ ወጣሁኝ። ወደ ዋይቲ ስቱዲዮ እንግባ፣ ወደዚህኛው ማለት ነው። እሺ ወደ ዋይቲ ስቱዲዮ ገብተናል። ወርታች ወረድ እንበል። ያው እዚህ ጋር እንደምትመለከቱት ቪዲዮ ይሄ ነው ማለት ነው። እዚህ ጋር ታምሌን ያስገብተናል ቅድም። እዚህ ጋር ፕራይቬት ላይ ያደረኩት እኔ እንደዚህ ይመጣላችኋል ማለት ነው። ይሄኛው ደግሞ ሌላ ቪዲዮ አፕሎድ እያደረኩ ነው እሱ ነው ማለት ነው። ስለዚህ ቪዲዮን አንዴ እናከዋለን ቪዲዮን ይሄኛው ማለት ነው። እሺ ቪዲዮ እንደዚህ ከነካም በኋላ እንገባለን። እዚህ ጋር የብር ምልክቱን እነካለን ቼክ ማድረግ የምትፈልጉት ነገር ካለ ማለት ነው። እሺ እሱን ከነካም በኋላ ዲስክሪፕሽን መቀየር ከፈለግን ፕራይቬት ላይ ምናምን ማድረግ ከፈለግን እዚህ ጋር ነው ያለው ወይ ደግሞ ፕራይቬት ፐብሊሽ ምናምን ማድረግ ከፈለጋችሁ ማለት ነው። እቺ በመንካት እዚህ ጋር ትመርጣላችሁ። እሺ ያው እዚህ ጋር ፕራይቬት ላይ ነው ያደረኩት። ፐብሊሽ ላይ ማድረግ ከፈለግን እዚህ ጋር ነው የምናደርገው ማለት ነው። ወይ ደግሞ ቪዲዮ ለእይታ እንዲበቃ ከፈለግን እዚህ ጋር ነው የምናካው ማለት ነው። ወደ እንደ ላይቭ እንዲጫወት ከፈለግን ቪዲዮውን ስንለቀው እንደ ላይቭ እንዲጫወት ከፈለግን ወደ በዋይቲ ስቱዲዮ ይሄኛው ነው የምናበራው ማለት ነው። ልክ ይሄን ስታበሩ ይሄ ይጠፋል ማለት ነው። ስለዚህ እንደዚህ አስተካክላችሁ ከጨርሳችሁ በኋላ ወደ ሴፍ ማድረጉ ትሄዳላችሁ። ቀጥታ ወደ ላይቭ ይገባል ማለት ነው፣ ወይ ደግሞ ይጫወታል ማለት ነው። እሺ ታምሌል መቀየር ከፈለግን እዚህ ጋር ነው የምትነኩት። ይሄን ተነካላችሁ ቼንጅ የሚል አለ እሱን ትነኩና ታምሌል ትቀይራላችሁ ማለት ነው። ርዕስ ወይ ደግሞ ታይትል መቀየር ከፈለግን እዚህ ጋር አለ። እዚህ ጋር ሞኔታይዜሽን ማስተካከል ከፈለግን እዚህ ጋር ፕሌሊስት ማስገባት ከፈለጋችሁ ታግ ማስገባት ከፈለግን እዚህ ጋር አለ። እዚህ ጋር ደግሞ አድቫንስ ሌግ ላይ ተመጡና ካታጎሪ መቀየር ከፈለግን እዚህ ጋር ደግሞ ቪዲዮ ክሬቲቭ ኮመን ላይ ወይስ እንደዚሁ ስታንዳርድ ዩቲዩብ ላይሰንስ የሚል አለ እሱ ላይ ማድረግ ከፈለጋችሁ ኮሜንት መዝጋት መክፈት፣ ላይክ መክፈት መዝጋት፣ እንዲሁም ደግሞ ቪዲዮ መደለት ከፈለግን እዚህ ጋር አለ። እነዚህ ነገሮች አስተካክላችሁ ከጨርሳችሁ በኋላ ሴፍ የሚለውን ተነካላችሁ ቀጥታ ወደ እይታ ይሄዳል ማለት ነው። እሺ ሊንክ እዚህ ጋር አለ። ሊንኩን መንክታችሁ ኮፒም ሼር ማድረግ ከፈለግን ወደ ዩቲዩብ መግባት ከፈለግን እዚህ ጋር አለ። እነዚህ ነገሮች አስተካክላችሁ ከጨርሳችሁ በኋላ ወደ እይታ ቪዲዮውን ይበቃል ማለት ጓደኞቼ። የዛሬ ቪዲዮ ይሄን ይመስል ነበር። እስከመጨረሻው ስለተከታተላችሁ ከልብ አመሰግናለሁ። እና ይሄ ቪዲዮ በሁለት ቻናል ነው የሚለቀቀው ዘምዘም ሚዲያ እንዲሁም ደግሞ ረሻድ አፕ ላይ ማለት ነው። ያው እንዳትሰላችሁ ምክንያቱም ሁለቱም ቻናል ላይ መልቀቅ ስላለብኝ ነው ማለት ነው። በዚህ ቪዲዮ ማንኛውም ጥያቄ ካላችሁ ኮሜንት ላይ ልታሰፍሩልኝ ትችላላችሁ። እንዲሁም ደግሞ ኮሜንት ማይመቻችሁ በውስጥ መስመር እኔ ማግኘት ከፈለጋችሁ የመጀመሪያ ኮሜንት ዲስክሪፕሽን ላይ የቴሌግራም ቻናሌ ወይ ደግሞ የቴሌግራም አካውንት ቀጥታ ስላለ ዩዘሬን ከዛ ላይ ወስዳችሁ ልታናገሩኝ ትችላላችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። አብራችሁ የቆየሁት ረሻድ ነበርኩኝ ከረሻድ አፕ እንዲሁም ደግሞ ከዘምዘም ሚዲያ ማለት ነው። እና እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ያላ ሰላምና ዝረን ቸርነት በእናንተ ላይ ይሁን ያልከ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።